ሰላም ያገር ልጆች፣ እንዴት ከረማችሁልኛል? ሰላም ናችሁ? ያው ሪታ ኢንዱ ነኝ። እንደተለመደው ዛሬ መጥቻለሁ። ስለምትሰጡኝ ሰብስክራይብ፣ ስለምታደርጉልኝ ማንኛቸውም አስተያየቶችም ነቀፌታዎችም ከልብ አመሰግናለሁ። ያው ቴንክ ዩ ቬሪ ማች። ዛሬ ይዤላችሁ የመጣሁት የፀጉር ቅቤ በሂና አሰራር ነው እና የሚያስፈልገኝ ደብል ክሬም ያስፈልገኛል። የደብል ክሬሙን በኋላ አሳያችኋለሁ። አሁን ግን ሂና ግድ መበጥበጥ አለብኝ። ሂና ያስፈልገኛል። ሂና ይሄ ሂና ያስፈልገኛል። ያላችሁ ሂና ቢሆን ቆንጆ ነው፣ ግን ሂና ብዙ አይነት ሂና አለ። በብዛት አሜሪካ የምትኖሩ ካላችሁ ወይ ደግሞ እዚህ አውሮፓ ላይ የምትኖሩ ካላችሁ ወይ ደግሞ ሚድሊስት ላይ የምትከታተሉ ያላችሁና እዚህ ጋር የተለያየ አይነት ሙሉ 9 አይነት ኢንግሪዲየንት አለው የሚል አለ። 9 አይነት ላይክ እነ ሸካካይ እና አምላ ሁሉ ቅልቅል ያለበት ሂና አለ። እሱን ብታገኙ እሱ በጣም መልካም ነው። ግን ደግሞ እንደኔ ደግሞ ማግኘት ካልቻላችሁ ወይ ደግሞ አሁን ለምሳሌ ከአሜሪካን ወደ እንግሊዝ ዕቃ ለማስገባት በጣም ውድ ሆኗል እና ከአማዞን ላይ የምስታዙ እኔ የሆነ ሂና ዝዤ ቆንጆ ሂና ግን በጣም ከሚገርማችሁ ከሂና ዋጋ ይልቅ ማምጫው በጣም ውድ ሆነ። ሂና የሚሸጠው 3 ብር ከምናምን ነው፣ ማምጫው ግን 79 ብር እና በጣም እኔ ስላልቻልኩት ዋጋው ፌር ስላልሆነ በቃ ተውኩት እና እሱም ግን አሜሪካ ያላችሁ ሰዎች ወይ ደግሞ ሌላ ሀገር ላላችሁ ሰዎች ደግሞ ምናልባት ማግኘት ትችላላችሁ። ለምን ምርቱ የዱባይ ምርት ነው፣ ግን አሜሪካን ሀገር ገብቶ በጣም ለአውሮፓ ሀገሮች ማካፈል የሚቻሉ በአማዞን አማካኝነት ከአሜሪካ ስለሆነ ማግኘት አልቻልኩም በቃ ማለት ነው። እና እኔ ግን ይህንን በቃ ይህን ነው ሁሌ የምጠቀመው እንደምታዩት ማለት ነው። 100% ናቹራል ፕሮዳክት የሚለው እሱ ነው የምጠቀመው። የሚያስፈልገኝ 1-2 ማንኪያ ከግማሽ ሂና ያስፈልገኛል። እና ደግሞ ለዛሬ የሚሆነን ጀስት ሻይ ብቻ ነው የሚያስፈልገኝ። ሙቅ ሻይ ያስፈልገኛል፣ ትኩስ ሻይ ማለት ነው። በትኩስ ሻይ ብቻ በጠብጠዋለሁ። በጥብጬ ለሰላሳ ደቂቃ ቆያለሁ ማለት ነው። በጥብጠን 30 ደቂቃ እናቆያለን እንደዚህ አድርገን ማለት ነው። በጣም ማናቅ ነው፣ በጣም ደግሞ አይወፍር እና እንደዚህ አድርጌ በጠብጠዋለሁ። ለህፃናት እኔ አሁን ለልጆች ነው የምፈልገው ዛሬ ማለት ነው። አሳያችኋለሁ፣ ቆይ በኋላ ሳስረዳችሁ ፀጉራቸው ላይ ስቀባቸው አስረዳችኋለሁ። ፀጉራቸው ስሪሲ የሚባል አለ። ስሪሲ ለምሳሌ አሁን የፀጉር አይነቶች ባለፈው አስረድቻቸዋለሁ፣ ባለፈው በፕሮሲት ነው ያስረዷችሁ። ግን አለ ደግሞ እንደዚህ የፀጉር አይነቶች ዋኔ ምናምን የሚባሉ አሉ። ስሪሲ፣ ፎር ኤ እንደዛ፣ ፎር ኤ፣ ፎር ቢ፣ ፎር ሲ እንደዛ ደግሞ 3A 3B 3C የሚባሉ አሉ። የኛ ፀጉር የሀበሾች ፀጉር ከስሪ ቤት እና ከሶስት እና ከአራት ቤት ነው ያለው። 4A 4B 4C ከሚባሉ ውስጥ ነው ያለው። እንደው ሚክስ ረስ ከሆኑ ነው ሁለት ቤት የሚቀላቀለው 2A 2B 2C የሚሆነው እንጂ በብዛት የኛ ፀጉር ስሪ ቤት ነው ያለው እና ስሪ ቤት ላሉ ፀጉሮች ሂና በባዶ አትጠቀሙላቸው። በባዶ ከተጠቀማችሁም እስኪ በደንብ አድርጌ ግልጽ አድርጌ አስረዳችኋለሁ። ሌላ ቀን ማለት ነው። በባዶ ከተጠቀማችሁላቸውን በእንቁላል ምናምን ጨምሩበትና ተጠቀሙላቸው። ወይም ደግሞ ስፔሻሊ ባትጠቀሙላቸው ይመረጣል፣ ለህፃናቶች ማለት ነው። ለምን ፀጉራቸውን ያል ስለሚያደርቅባቸው ሂና ማለት ነው። ግን የሪታ ፀጉሯ ፎር ኤ ነው እና ለሪታ ፀጉሯ ይሄ የምሰራው ትሪትመንት በጣም ነው የሚስማማት በቅቤ አድርጌ ማለት ነው። ለኤልዳና ግን ቅቤውን ለብቻ የምጠቀምላት እንጂ እንደዚህ ከሂና ጋር ቀላቅዬ አልጠቀምላትም። በምጠቀምላት ሳ ፀጉሯ ይደርቅባታል። ቆይ በኋላ ስቀባቸው እንዴት እንደሆነ አሳያችኋለሁ። በዚህ አጋጣሚ ደግሞ አዋቂዎች ካላችሁ ይሄ የምትጠቀሙት እንቁላል ጨምሩበት እዚህ ላይ ማለት ነው። ከሂና ጋር ከሂና በቅቤ ትቀቡ ስትሉ እንቁላል ጨምሩበት። በጣም ቆንጆ ነው የሚሆነው። እስፔሻሊ ፀጉራችሁ ሎ ፕሮሲቲ ከሆነ ይሄንን እንደዚህ በወር አንዴ ምናምን ተጠቀሙት። ለምን ይብስ እንዳይደርቅባችሁ ፀጉራችሁ። ፀጉር የማድረቅ ባህሪ ያለው ፕሮቲን ደግሞ ቶሎ ቶሎ ስለማይመከር። ግን ደግሞ ፀጉራችሁ ኖርማል ከሆነ ወይ ደግሞ ሃይ ፕሮሲቲ ካለው ደግሞ በ15 ቀንም በ3 ሳምንት የምትጠቀሙ ትችላላችሁ። ግን ሎ ፕሮሲቲ ከሆነ ግን በጣም በተለያየ ጊዜ ልዩነት መጠቀም አለባችሁ ማለት ነው። ይሄን ማለት እፈልጋለሁ። ሂናዬን በጥብጫዋለሁ በዚህ መልኩ። ትንሽ ላግጥ ነው ለምን በኋላ ከቅቤው ጋር በማቀላቀለው ሰዓት ላይ ኮፈረብኝ ትንሽ የማስቸገር ባህሪ ያለው። እንደዚህ አድርጌ በጥብጬ 30 ደቂቃ ቆያለሁ ማለት ነው። ከ30 ደቂቃ በኋላ ደግሞ ተመልሼ ደግሞ ሌላኛውን ጨምሬ ደግሞ ቅቤው ጋር ቀላቅዬ ደግሞ አሳያችኋለሁ። ይሄ ቪዲዮ የሚረዝምብኝ ከሆነ ይሄንን ቪዲዮ ለብቻ አለቅላችሁና ደግሞ ልጆቼን እየቀባሁ ደግሞ አጥቢያቸው ምናምን ደግሞ ያለውን ፕሮሰስ ደግሞ አሳያችኋለሁ ማለት ነው። ያው ተመልሼ መጣሁ ማለት ነው። አሁን ያው ደብል ክሬም ነው የምጠቀምላት። ይሄ ቴስኮ ደብል ክሬም አለ
ብዙ አይነት ደብል ክሬሞች ነው ያሉት። እነሱ መጠቀም ይችላልላችሁ። እኔ ግን ቴስኮ በጣም ነው የምወደው። ያልዲሚ መቸኛል። ሌላ ሀገር የምትኖሩ ደግሞ ከዚህ ከቅቤ በሚጠቀሙ በሳ ላይ ወይ ቅቤ የምታደርጉ በሳ ላይ ዝብዴ ተጠቀሙ። ሚዲስት ላይ በጣም ተከታዮች ስላላችሁ ማለት ነው እና ዝብዴ ብትጠቀሙ ቆንጆ ነው። ሌላ ሀገር የምትኖሩ አውሮፓ ሀገራት ላይ የምትከታተሉ ጀርመን ላይ የምትኖሩ የተለያየ ሀገር ላይ የምትኖሩ ተከታዮች አላችሁ እና ያላችሁን እንደዚህ ደብል ክሬም ሚል ወይም ደግሞ እነዚህ ለቅቤነት የምንጠቀማቸው የሉም፣ ቅቤ ውስጥ የምናነጥራቸው እነሱ ቅቤዎች ይሆናሉ። መጠቀም እንችላለን ማለት ነው። ስታዩ ኤክስፓየርድ ዩ ኤክስፓየርድ የሚያደርግበት ቀን አሁን ይሄ በሰላሳ ኦክቶበር ነው ኤክስፓየርድ የሚያደርገው ማለት ነው። ከነጎዳን ኤክስፓየርድ የሚያደርገው ማለት ነው። የሳልት መጠኑ ኒው እዚህ ጋር ሳልት የሚለው ኢንስታግራም ላይ አስገብቼላችኋለሁ። የሳልት መጠኑ 0.1 ሚል ነው። እናንተ ግን 0 ማግኘት አይቻልም። 0.0 ማግኘት ስለማይቻል 0.1 ነው ሁሉም ጋር ያለው እና 0.0 ካገኛችሁ እሱ በጣም ምርጥ ነው። ግን 0.1 ከሆነ ተጠቀሙት። ከ0.1 ካለፈ ግን እባካችሁ ጸጉራችሁ ላይ እንዳትቀቡት አደራችሁን። ጸጉራችሁን ብጥስጡትን ነው የሚያወጣው። እና እንደዚህ ማለት ፈልጋለሁ። ይሄ ነው ደብል ክሬሜ ማለት ነው። የምጠቀመው ለቅቤ በጣም ቆንጆ ነው። ለፊት ቆንጆ ነው። ለጸጉር በጣም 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 ምርጥ ነው ማለት ነው። እና ይህንን ይፈጫ ማለት ነው። እንግዲህ መፍጫ ላይ ጨምራለሁ። እንግዲህ ልብ ብላችሁ የምትከታተሉኝ ሰዎች ብዙ ጊዜ ስለምጠይቁ ነው ቅቤ እንዴት ነው የሚወጣ ብላችሁ። እና መፍጫችን ላይ እንጨምራለን። ይህንን ማማሰያ ነው የምጠቀሙ ማለት ነው። ቅድም ይህና አጠገብ ነበርና ለምን ፈልገሽ ነው ለምትሉ ቅቤ ለማቀላቀል የምጠቀምበት ነው። እንደዚህ ዘይቶች ምናምን መስሪያ ማንኪያ ነው። እሳት ቅጥቅጥ ወጣ ማንኪያ ማለት ነው። ለምን ዘይቶች ምናምን በምንሰራበት ሰዓት ላይ በብዛት እነዚህ እንትን ማንኪያዎች መጠቀም የለብንም። እነዚህ ብረት ማንኪያዎች ማለት ነው። እነሱን ስለማንጠቀም ይሄ አቻለው ማንኪያ ስለሆነ ነው ማለት ነው። እና ይፈጫል፣ ቅቤው ይፈጫል። ተመልሼ እመጣለሁ ቅቤ ሆኖ ማለት ነው። ያው እንደምትመለከቱት ቅቤ ሆነ ማለት ነው። እንግዲህ ለየ ማለት ነው። እዩት፣ ታያችኋል ብዬ አስባለሁ። ከዛ አሁን ከዚህ ላይ ይሄንን ቅቤ አሁን እኔ ለሁለት ነው የምከፍለው ማለት ነው። ለምን ኤልዲኤን የምቀባት ባዶ ቅቤ ነው ብያችኋለሁ። ሪታን ደግሞ የምቀባት ከሄና ጋር ነው ብያችኋለሁ። እና በሁለት ነው የምከፍለው ማለት ነው። ያው እንደምትመለከቱት እዚህ ጋር ቅቤ እንቀንሳለሁ። ይሄ ለኤልዳና የምጠቀምላት ማለት ነው። ለኤልዳና ለጸጉሯ ለብቻዋ እቀንሳለሁ። አንድ ላይ ላውጣውና ውሃ አለው ባይዘው ውሃ አለውና ውሃውን የማትፈልጉት ከሆነ ውሃውን አጥሉት። እኔ ግን ከሄና ጋር ስለምጠቀመው ምንም ችግር የለውም። ውሃው እንጥፍጣፊ ቢኖረውም ግን ለኤልድዬ የማረግላትን ውሃውን አጠሏለሁ ማለት ነው። ይሄ ለኤልድዬ ያህል ይበቃኛል ማለት ነው፣ ለጸጉሯ ያህል። እና ይህንን ወስዳለሁ። ሄና አለኝ እዚህ ጋር ቅድም ያዘጋጀሁት እና 30 ደቂቃ አልፎታል። 30 ደቂቃ አለፈው። ያው እኔ ቢዚ ስለነበርኩኝ 30 ደቂቃ አልፎታል። ያው እንደምትመለከቱት እንደዚህ ሆኗል ማለት ነው። እና ከዛ ምን አደርጋለሁ እዚህ ጋር አለ የተረፈችኝ ቅቤ አለች ለሪታዬ ብዬ እንትን ያልኳት ውሃውን እዚሁ እቃው ላይ ገለብጣለሁ ማለት ነው። ከዛ ወስጄ ከሂናው ጋር ተቀላቀለ ማለት ነው። እንደዚህ አድርጌ ከሂናው ጋር አቀላቅለዋለሁ ማለት ነው። በደንብ አድርገን እናቀላቅለዋለን ሂናውን እና ቅቤውን ማለት ነው። እንደዚህ አድርገን መፍጫውን ያበላሽብናል እንጂ መፍጫ ውስጥ መጨመር ይሻላል፣ ግን መፍጫውን ያበላሽብናል። ሌላ ነገር የምንሰራበት ግን የምንሰራበት ከሆነ ማለት ነው። መፍጫውን ግን ሌላ ነገር የማንሰራበት ከሆነ ይህን በመፍጫ ብናቀላቅለው እንችላለን። በምንፈጭበት ግን ሌላ ነገር ሂና ከያዘ ሂናም ሽታ አለው። በዛ ላይ ደግሞ ሂና ትንሽ የማቅላትን ባህሪ ያለው እና ትንሽዬ ላቬንደር ኢሰንሻል ኦይል አለችኝ። ላቬንደር ኢሰንሻል ኦይል 5 ጠብታ ጨምርበታለሁኝ። 1 2 3 4 5 ጠብታ የኤልድዬ ጋር ደግሞ እዚህ ጋር የኤልድዬ የኤልድዬ ቅቤ አለና ከኤልድዬ ቅቤ ላይ ደግሞ እኔ ለፊቴ ትንሽ ቀንስለታለሁ ማለት ነው። ባይ ዘ ዌይ ቅቤ ለፊት በጣም ቆንጆ ነው፣ ስፔሻሊ በዚህ በዊንተር ዌዘር ላይ ማለት ነው። እና ትንሽ ውሃ አለው፣ ውሃውን ላውጣው። ከፈለጋችሁ ማጠብ ትችላላችሁ፣ ይሄ ቅቤውም ማለት ነው።
በውሃ አርጋችሁ ጥብ ግን ባታጥቡ ችግር የለውም። አትጠቡት። አንዳንድ ሰው ያጥባል፣ ቅቤ ያጥባል። እኔ ግን ባይታጠብ ደስ ይለኛል። ለምን የሆነ ደስ ይላል፣ በቃ ከነ ሽታው ከነ ምኑ በቃ ትክክለኛ የተፈጥሮ እንትኑ ነው የምናገኝበት። እና እኔ አትጠቡት ነው የምለው። ማጠብ እኔ አልወድም፣ ግን እንደየ ፍላጎታችን ማጠብም እንችላለን ማለት ነው። የኤልዲዬ ላይም እንደዚሁ አምስት ጠብት አደርግበታለሁ። አንድ ሁለት ሶስት አራት አምስት እንደዚህ አድርጌ አቀላቅሏለሁ ማለት ነው። የኤልዲዬንም ቅቤ አንድ ላይ አድርጌ ቀባቸዋለሁ ማለት ነው ልጆቹን። የእኔ ቅቤ ላይ ግን ለፊት የምጠቀመው ላይ ግን ካለኝ ቲትሪ ይጨምርበታለሁ። ቲትሪ ዘይት ማለት ነው። ቲትሪ ዘይት ካላችሁ ለፊታችሁ የምትጠቀሙ ላይ ቲትሪ ይጨምሩበት። እስኪ ለብቻው ቪዲዮ ስለምሰራለት ያን ጊዜ ደግሞ እናወራበታለን ማለት ነው። ይኸውና የኤልዲዬ ቅቤ እዚህ ጋር ምን አለ መሰላችሁ፣ አሁን እኔ የጨመርኩት ኢሰንሻል ኦይል ከሌላችሁ፣ አሁን ለምሳሌ እንደዚህ በምትሰሩበት ሰዓት ላይ ካጠገባችሁ ምናልባት እኔ ደግሞ አዘጋጅቼ የላችኋለሁ የላቬንደር ቅጠል ሊኖራችሁ ይችላል። ይሄ ላቬንደር የላቬንደር ቅጠሉ ማለት ነው። የላቬንደር አትክልቱ ሊኖራችሁ ይችላል፣ ወይም ደግሞ ሮዝመሪ ሊኖራችሁ ይችላል፣ ወይም ደግሞ ሜንት ወይንም ደግሞ ይሄ ነአና ሊኖራችሁ ይችላል። ቅቤውን በምትፈጩበት ሰዓት ላይ አንድ ላይ ችኛዋን ቅጠሉን ቀንጥሳችሁ ቅጠሉን ጨምራችሁ ፍጩት። ሽታውን ለሽታውም ቆንጆ ይሆናል። ከቅቤው ጋር ደግሞ ለፀጉራችን ጥቅም ይሰጠዋል ማለት ነው። ለምን ይሄ ቅቤ የአውሮፓ ቅቤዎች እንደ ሀገራችን ቅቤ አይደሉም። የኢትዮጵያ ቅቤ ልክ ከላም እንደወረደ ነው ሁሉ ነገር ወጥቶለት ወዲያው የምናገኘው። ግን ይሄ ትንሽ የፋብሪካም ስለሚመረት ምናምን ሙሉ ኢንግሪዲየንት ይኖሯል ለማለት ትንሽ ይከብዳል። ግን ያው ቅቤ ብለን ስንቀባውም ቅቤ ቅቤ ስለሚል መልካም ስለሆነ እንቀባዋለን እንጂ እንደ ሀገራችን አይደለም። ያው እውነት ነው። ግን ያው ማይንዳችንን ማሳመን ነው፣ ጭንቅላታችንን ማሳመን ነው። እኛ ደግሞ በዘመናዊ መልክ እየሰራ ነው ማለት ነው። እንደዚህ እያቀላቀልን እና ያላችሁን ላቬንደር፣ ይህን ላቬንደር መጨመር ትችላላችሁ። ይሄንን ምን ነበር ስሙ የሚባለው የመጥረሻ ቅጠል መጨመር ትችላላችሁ ማለት ነው። የቀባኋቸው ደግሞ ለብቻው ሌላ ቪዲዮ ሰራላችኋለሁ። አመሰግናለሁኝ። ሰላም ሁኑልኝ። እየተቀቡ ደግሞ አሳያችኋለሁ። ቴንክ ዩ ቬሪ ማች።